እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር የማባከን እንቅስቃሴ ማባከንን ስራ ተዋሄዱት ሻዒባ ወርጅ ወደ መድና ሳመራ በግሩ ነው የሚያመራው አሁን ማንን ያገኛል ካሊድ ብን ወሊድ እና ኡስማን ብን ሁለተኛው ደግሞ ምንድነው ካንተ ወደኛ የሚመጣ እንደ ልቡ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ እዚህ ላይ እንግዲህ ነው መራል ተቀበሉ بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته إسلاموي سدت وده حبشا بميل رأس جمرنون ويهت زاري أسراء مستنون كفلنو إن شاء الله عز وجل يمنايو بألفو بروغرامات جن ሶስት ዋና ዋና ተላላቅ ነጥቦች ወይም እድሎች እንደነበሩን አይተን ነበረ በዛሬው ፕሮግራማችን እንሻ አላሁ ለስደት ሀበሻ ለምን ተመረጠች የመጀመሪያው ነጥብ ሁላችንም ልናሰምርበት የሚገባው ለስደት ሀበሻ ለምን ተመረጠች የሚለውን እናያለን ከኛው ጋር ቆዩ መርሐባን ቢመርሐባ ያኩም አላሁ ያኩም ጥያቄው ጀምሯል መልሱ ይጠበቃል መልሱ ይጠበቃል እንሻ በተቻለ መጠን ለመዳሰስ እሞክራለን አንድ መሪ እንኳን ነቢዩ ሄ ዓለም አቀፋፍ ምልክት ያዙ ለ ላ ለሚያደርገው እቅዱ ብላኖ አቅጣጫው ለሚቀይ ሰው ቢያንስ ቢያንስ ውጤቱን ግምት ያስገባል በቂ መረጃ ሊኖረው ይገባል ለሚያደርገው እርምጃ ለሚወስነው እንቅፋት የሚሆኑ ነገሮችም አብሮ ግንዛቤ ውስጥ ይይዛል ጉዳት እንዲፈጠር ጥንቃቄ ተሞላበት እቅድና ብላን ይነድፋል ለዚህ ነው ነቢዩም ለ ላ ወሰለም ተከታዮቻቸውን ወደ ሀበሻ በሚልኩበት ሰዓት ላይ ምንም እንኳ የአላ ስብን ወተላ ድጋፍና ትብብር አለበትም ጥቆማም አለበት ብንልም እንደ ሰው እንደ ነቢይ ግን ቢያንስ ቢያንስ እነኛን እንዳልነው ከቤተሰቦቻቸውም ጭምር ጀምሮ እምነታቸው በችግር አማኞቹ በችግር ላይ በነበሩበት ሰዓት ላይ ከአንድ ችግር ካለበት አካባቢ መካ ማለት ነው በጊዜው ወደ ሌላው ደግሞ የበለጠ ችግር የሚያጋጥማቸው ቦታ ላይ ሄደው ለችግር እንዲጋለጡ አልፈለጉም ሙሉ ጥንቃቄ ያደርገዋል ማለት ነው ባያደርጉ ኑሮ ያ ውጤት ባልመጣ ኑሮ ምን እንደሚያስከትል አውቀውታል። በቁረሾች በኩል ምን እንደሚያስከትል አውቀዋል ምክንያቱም ከዛ ከወገኖቻቸው ለቋንቋቸውን እየቻሉ ባህላቸውን እያወቁ የስጋ ዝምድና ካለባቸው ሀገር ትላንት በጦይረና አባቢል በቀላ የተካሄደበት የአብርሃም ሀገር ወደዛ መላክ ማለት ሰዎቹን ለአደጋ ለእልቂት መጋበዝ የሚለው እንደ እኔ አስተሳሰብ በአሁኑ ሰዓት እንደው እንደዚህ አለ ማለት አንድ ሀገር ልክ ዜጎቹ በሚኖርበት ሰዓት ላይ ወይም አንድ ሀገር የፖለቲካ መወጣጠር ወይም መጣላት አለመግባባት በኢኮኖሚ ሆን በማህበራዊ ሁን በምንም ሲከሰት በመሪዎች መካከል የሚኖረው ቅራኔና ጠብ እማን ላይ ያንጸባርቃል ተከታዮቹ ላይ ነው ላይ ለዚህ ብሎ ዜጎቻቸውን በቅድሚያ የማውጣት ስራ ይሰራሉ ለዚህ ነው የምንሰማውን አሜሪካኖች ባናገር ላይ ዜጎቻችን በቀን ምድር ከዚህ ትንቀሳቀሱ ወይም የዲፕሎማሲዎቻቸውም ጭምር ቶሎ ብላቸው ወደ ሀገራችሁ ተመለሱ እንደዚህ እርምጃ ሊወሰድ ነው ይሄንን ለማዳን ስራ ይሰራል ነቢዩ መሐመድም ስ ላ ወሰለም በሚመርጡበት ጊዜ ለስደቱ እነኛን ተከታዮቻቸው በጣት የሚቆጠሩ ተከታዮቻቸው እጅግ በጣም የሚወዷቸው የሚያከብሯቸውን ሲመርጡ እፎይታ على نتوما لو تفرقتم في الارض حتى يجعل الله لكم فرجا ومخرجا مما تنطيقوا رلاجو كزي قالوا باجو ججر جنكات فويت معناتها الناس ماتوا متنفسوا معناتها تفنوا ني نبروت يتكدل يتسروا يتسقايو نو ايه كم تاع غنو معنات نغا مكا نغا <متعين> مكا <متعين> እኛም ይሄ ዓላማችን መሰረቱን ጥሎ ይሄ እስልምና ጥሪያችን ባለቤት አግኝቶ በቂ ሀይል እስከሚኖረን ድረስ በሌላችሁና ግፋችሁን የሚከላከል ሀይል እስከምታገኙ ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆነ ሆነ ያሏቸው ያ ነው እኮ ምርጫው ስለዚህ ሀበሻን ሲመርጡ መቶ በመቶ በሳቸው እንደ ነቢ ስለ ላ ላይ ችግር እንደማይኖርባቸው አምነዋል ማለት ነው ይሄ አንዱ ገጽታ ነው ሁለተኛ ለምን የመን አልተመረጠችም ለምን መዲና አልተመረጠችም በጊዜው ጎረቤት ሀገሮች ናቸው ለምን ቻም አልተመረጠም ሲሪያ ኢራቅ በቋንቋም በባህል የሚመሳሰሉ ሀገሮች ናቸው ለምን ግብፅ አልተመረጠም ብዙ እኳ አማራጭ ያለ በጂኦግራፊ ማቀማመጥ እንዴት ቀይ ባህርን ባህሩን አቋርጣችሁ ሂዱ ለምን ወደ ወደ ሱዳን አልሄዱ እና ይሄ ራሱ አጣያቂ ጉዳይ ነው ስለዚህ መስፈርት ያደረጉት እያንዳንዱ በቂ ጥናት ነበራቸው ማለት ነው የመካ ቁረይሾች በአጋጣሚ በጦይረል አባቢል ዘመቻ ሁለት ነገር አለ ጠንካራ ጎን መካ ላይ አሁን በዛን ጊዜ አንደኛ የሀበሻው አብርሃም ከየመን ተነስቶ ከአበል ሊያፈርስ በመጣበት ሰዓት ከቀይ ባህር የተነሱ ወፎች እርምጃ ወስደበት በጌታ ትእዛዝ የሞተ ሞተ የተማረከም ተመረከ ቆሰለም ቆስሮ ወደ የመን ተመለሰ ያ የወቅቱ መነጋገሪያ አጀንዳ ነበር የዛ ውጤት ምን ነበረ የመካኗሪዎችን ክብር አስጎናጥፏል በተለያዩ ጎሳዎች በተለያዩ ብሄሮች የመካ ቁረይሾች ትእዛዛቸው ይከበራል ጥሪያቸው ተሰሚ አለው ጥያቄያቸው ተቀባይነት አለው ስለዚህ እያንዳንዱ ያመልካቸው ነበር በጊዜው እኒህ አላህ ለጥላቶቻቸውን የሚበቀላቸው ዜጎችና ሀገር መካ ቦታ አላቸው ክብር አላቸው ስለዚህ ይሄ በአረቡ ደሴት በዚህ ጀዜረተ አረቢያ በምንለው አሁን ባለውን በሰውዲ ክልል እንበለው ባህራይን እንበለው ይህእጅ ሀገሮች በሙሉ ለመካ ኗሪዎች ክብር ይሰጡ ነበር በጾለት ይመጣሉ የመካ ኗሪዎችን አክብረው ሱጁድ አድርገው ነበር የሚመለሱት ምክንያቱም ጌታ ይረዳቸዋል ብሎ አምነዋል ልክ አብርሃመን በወፍ እንዳያጠፋላቸው እነሱ የሚያዙትንም ዝግጁ ናቸው የተዘዛሉ እነሱ የሚሏቸውንም ለማድረግ ዝግጁ ናቸው አንዱ ይሄ ከመንፈሳዊ አንጻር ከመንፈሳዊ አንጻር ትልቅ ከበሬት አላቸው የመካ ነዋሪዎች እዛ መኖር ማስከበሩ ሳይበቃ ይሄ የአብርሃ ታሪክ ደግሞ የባሰ ነገሩ ይሄ አንዱ ነው ሁለተኛ የፖለቲካ ባወር ሀይል በጊዜው ሲሪያ እንትና ነው ፋርስ ኢራን ውስጥ ነው ያለው ሮም ኢራቅ ውስጥ ነው ያለው ሄራክል የሮሞ መሪ መቃውቀስ ግብፅ ነው ያለው ነጃሺ ሀበሻ ነው ያለው በፖለቲካ ባወር ደረጃ የሀበሻው ንጉስም ክብር ነበረው ማለት ጥቅም ፍልጎ እድገት ፈልጎ ማንንም ለማንም የማይንበረከክ ስርዓት ነበረ በቅርበትም ደረጃ ስንወስድ ከሌላው የበለጠ ሀበሻ ቅርበት አላት ይሄ አንዱ ነው መስፈረት ሁለተኛ ረዥም ጉዞ ከማድረግ በአጭር ጉዞ ወደ ሀበሻ የሚገቡበትም ስርት ነበረ ሌላው ደግሞ በንግድ የተነሳ ጥሩ ግንኙነት ነበራቸው በጊዜው ይታወቃሉ ሀበሻ በአድ አልነበረችም በጊዜው ሌላው የዛ አካባቢ ጅሲሴ ወይም የገልፍ ሀገሮች ወይም የአካባቢ ዙሪያውን ያለው እነኛ ስደተኞች መካ ውስጥ ህገወጥ ተብለው ተቆጥረዋል አምር ብን ጥያቄውን ሲያቀርብ ምንድን ነው ያለው ብሔርን ጎሳን ለጎሳ ያጋጩ አገራችንን ሰላም ያደፈረሱ የእኛን እምነትና መመሪያ የጣሱ የእናንተንም ያልተከተሉ ለስራአቱም ለጸጥታውም አደገኛ የሆኑ ብሎኮ ነው ስለዚህ ወደዛ አካባቢ ይሄ ቁረሾችን ወደሚያከብሯቸው አካባቢ ቢሄዱ ኑሮ እነኛ ስደተኞች በቀላሉ ተይዘው ወደ መካ ይመልሷቸው ነበር አምሪ ብላሱም መርከብ መውጣት አይሻውም ነበረ እንደ አንድ ዲፕሎማሲ ወይም የታወቀው ዳ የተል አረብ የሚበለው ቁረሾችን ወክሎ የሚደራደር በሚሳተፍበት ሽንፈትን ማይጎናጠፍ ብቸኛ ያሸነፈው ነጃሽ ብቻ እኮ ነው በሌላው ጊዜ ግን ቁረሾችን ወክሎ ሂዶ እኮ ተሸነፈበት አልነበረም ስለዚህ ነኝ ስደተኞች ወደ ስሜኑ ሰኡዲ ቢሄዱ ወደ ደቡብም ቢሄዱ ወደ የመንም ቢሄዱ ተከታትሎ ሂዶ ሲያበቃ አንጠልጥሎ ያመጣቸው ነበር በቀላሉ ምክንያቱም ለመካዎች ከበሬት አላቸው ያንን እድል ግን ሀበሻ ውስጥ አያገኝም ነበር ለዚህ ብለው ص ላሁ ወሰለም ይህንን በማጤን እነኛ ተከታዮቻቸው ተይዘው እንደማይመለሱ ከአረጋግጠው ነው ወደዛ የላኳቸው ለዚህ ሀበሻ አትበገርም ነበር በራሷ የሚተማመን ንጉስ ያላት የራሷ የሆነ ገቢ በኢኮኖሚም ገንዘብ እንኳ ቢሰጧት አቋማና የመሸጥ የመለወጥ ቦታም የለም ምክንያቱም በኢኮኖሚ የዳበረች ነች። በንግዱ የዳበረች ነች ያን ጊዜ ኳሱ መንግስት ስናይ በጊዜው ሀያል መንግስት ነበረ ስለዚህ መርከቦች ከቀይ ባህር ተነስተው ሚስራቁ ሚዕራቡን ሁሉ ይመግቡ ነበረ የንግድ ልውጡ ቀል አለነበረም እጅግ ሀብታም የሆነች አገር ነበረች እጅግ ምርት የምትልክ አገር ነች ከእሷ ወደ ወደፋርስ ይሄዳል ለውጡ ምግነጣል ወደ ሮምም ይሄዳል ወደ ቀይ ባህርም ነጭ ባህርን ማቋርጦ ይሄዳል ያን ጊዜ ወደቧ የእሷ አሉ ከሚባሉት ወደቦች መርከቦች በመቶ የሚቆጠሩ የሚንቀሳቀሱበት ራሱን የቻለ ጠባቂ ያላቸው ጥንካሬ ያለው የኢኮኖሚ ሀገር ነበረ ስለዚህ በገንዘብ እንኳ ተደልሎ ያ ንጉስ ይሸጣቸዋል ይለውጣቸዋል ይመልሳቸዋል የሚልም ጥርታሪ አልነበረም ሌላው እጅግ በጣም የሚከበር ንጉስ ነበር ነጃሽ አስሓማ በጊዜው ምክንያቱም የህይወት ታሪኩን ወደኋላ መለስ ስብለን ብናይ አገሪቷ ከተዳከመች በኋላ አጎቱ ነበር ንጉሱ አጎቱ ልጆቹ እያናናቸው በሚነግሱ ሰዓት አገሪቷ እየተደፈረች ምታ ችሎታ የሚላቸው ለዚህ ብለው ብቸኛ ይችን ሀገር ክብሯን የሚጠብቅላት ሀያልነቷን ይዞ የሚጓዝ ከውጭ ጥቃት የሚጠብቃት ያ አስሐማ አስሐማ ማለት አስሐማ ቢን አብጀር ይሄ የነጃሽ ስም ነው የመጀመሪያ ስሙ አስሓማ ነው አብጀር ደግሞ የአባቱ ስም ነው አስሐማ ማለት አጥያ ይሉታል ባረበኛ አብጀር ነጃሽ ማለት የተከበረውን ፈልፍሎ አውጥቶ የሚያሳይ ነው የሀበሻ ንጉሶች መጣሪያ ነበረ እና ያ ተፈልጎ የመጣ ንጉስ ነበረ በመቼ መጣ የነቢዩ ጥሪ ለ ላ በኦፊሻል ከመተላለፉ በፊት በሁለት ዓመት ነው የነገሰው አዩ እንግዲህ ፈልገው ካሉበት ቦታ አምጥተውት ዘውድ ጫኑበት ማለት ህዝቡም አማካሪዎቹም ያከብሩታል ትእዛዙን ያከብራሉ መመሪያውን ያከብራሉ እምቢ ማለት አይችሉም ስለዚህ እሱ በሚወስነው ውሳኔ ድጋፉና ተቀባይነት ያገኛል ለምን እሱ ከተመለሰ በኋላ በአጭር ጊዜ አገሪቱ አልትበታትን በአደጋ ላይ የነበረችን መልሶ እንደገናገነባና ሀያል አገራረጋት ከውጭ ሲሰ ከሱዳን በከሱዳን ከምን አካባቢ ይሰነዘርበት ነበር ጥቃት ያ ሁሉ አሸንፎ የሀገሪቷን ክብር እንዲገና ሉአራዊነቷን አሳየ በዚህ የተነሳ በህዝቡም በኩል በአማካሪዎቹን በኩል ተፈሪነትና ተቀባይነት ነበረው ለዚህ ብለው ነው ነቢዩም ለ ላ ወሰለም ያን ጊዜ ሀቀኛ ፍትሐዊ ንጉስ ብሎ የሰየሙት እንደሚፈራ እንደሚከበር ያውቁ ነበር ይሄ አንዱ የነጃሽ ገጽታ እነኛን ስደተኞች አሳልፎ ያለመስጠትን ግምት አስገብተዋል ማለት ነው ሌላው ደሞ ይብነ ክልዱንም እንደጻፈው ሂረቅልም ሲሰራው በነበረበት ሰዓት ሂረቅ የሩሙ መሪ ሌላው ቀርቶ በየመል ላይ አይሁዶች መጥተው ጭፍጨፋና ክርስቲያኖች ላይ ግፍና በደል እኮ ሲደርስ አሁንም ብላ በሻ ንጉስ ነበር በጊዜው የተራቀው እሱም ነው ረዳት የላከውም ስለዚህ ባክ እኔ ከዚህ ሀይል ከምልክ አንተ የእኔ ተከታይ በክርስትና አስፈላጊውን ሀይል ከክርስቲያኖችን አድን ተብሎ ተልኳል ስለዚህ በደል የደረሰበትን ሁሉ ሀበሻ ነበረ ትረዳ ነበረ ከዛ በደል እንዲተርፉ ብዙ ጫዋል ለዚህ ነው በተግባርም ነጅራንና የመላ የተከሰተው የእና ብርሃም ዘመቻ ቁብ አንድ በኩል ትልቅ ውጤት እኳ ያምጥቷል እዛ ላይ የክርስትና እምነቶችን ግፍና በደል በካሊብ ጊዜ ማለት ነው ያንን ሄዱ አድኗል ይሄም አንዱ ግብንት የተገባበት ሀያል ንጉስ አዳኝ እርዳታ ሰጪ ባወሩ ቀላል አልነበረ ተብሎ ግምት ተሰጥቶታል በሌላ መልኩ ደግሞ ነጃሺ በእውቀቱ በችሎታዊ የታወቀ ነበር በዛን ጊዜ እብነ ክልዱን የሚባለው ጸሐፊ ጽፎለታል ከቀይ ባህር ማዶ በእውቀቱ ቀደም ሲል በነበሩ ኪታቦች በቂ ልምድ ያለው በቂ እውቀት ያለው ነጃሽ ነበር ነበር ብሎ መስክሯል ተውራትም እንጅልም እያነው በኋላ በመድረክ ላይ የተመሰከረለት በቂ እውቀት ያለው ኪስራ ማነው እንትና ሄራክልስ ቀሳዊስቶችን እየላክ የሚያሰለጥነው ነጃሽ ጋር ነበረ ምክንያቱም ቀደም ያሉ መጽሐፎችን በደንብ አንብቧል ይረዳል ያቃል ለዛ ብሎ አሁንም ለስልምናም ወደፊት ለመጣው በመጨረሻው ነቢይ ግንዛቤ አለው የሚለውንም ነቢዩ ይሄን ግምት አስገብተዋል ለዚህ ብሎ ቀጣዩ ክርክር የሚሆነው የሃይማኖት ጉዳይ ነው የፖለቲካ ብቻ አልነበረሃይማኖት ጉዳይ ነው ግምት አስገብተው ነው እንግዲህ ተወካዮቻቸውን ወደ ሀበሻ እንዲመጡ ያደረጉት አንደኛ የህዝብ ለህዝብ ግንኙነቱ አለ ቀደም ሲል የንግድ ግንኙነቱ አለ የሀበሻ መንግስት ሀያልነት አለ ፍትሃዊነቱ ተረጋግጧል ለተቸገረ ሁሉ የሚረዳ ነው ወደኋላ የሚል አይደለም ይሄን ግምት አሳልፎ እንደማይሰጥ አምነዋል ለዚህ ብሎ አረጋግጠው የተረጋገጠላቸው ስለነበረ ነቢዩ ለ ላ ሰለም ትኩረታቸውን ሀበሻ ለዚህ ነው ሀበሻ የተመረጠችው ከሌላው ሀገር አበሻ የተመረጠችባቸው ምክንያቶች አየን መመረጥ በሚገባት መልኩ መርጠዋታል ነቢዩ ሰለዋቱ ረቢ ወሰላሙ አለይ ምንም እንኳን መረጃ የሚቀባበሉበት አጋጣሚ ባይመቻችም መረጃው ይመጣ የነበረው ከአላ ስለነበረ ይሄ ልሳቸው ግልጽ ሆኖላቸዋል መቼ ነው ስደቱ የነበረው የሚለው ብናይ ጥሩ ነው እንግዲህ ስደቱ እንዳልነው ጥሪው የተላለፈው በኦፊሻል አርባ ሲሞላቸው ነው አርባ ሞላቸውና አሁን ይሄ አርባ ዓመት ሁሉም ነቢያቶች በአርባ ዓመት ነው የተላኩት ይባላል የሰው ልጅ አስተሳሰቡ የሚመስልበት አቅሙ ችሎታው በቂ የሚሆንበት እድሜ ነው ያን ጊዜ ጥሪያቸውን በኦፊሻል እንዲያስተላለፉ ተደረጉ በስድስት መቶ አስራ ሶስት ማለት ነው ታዘዙ ጥሪውን ማስተላለፍ ጀመሩ ችግሩ ተከሰተ ብቀላው ተከሰተ እስራቱ ግርፋቱ ግድያ ሁሉ መፈጸም ጀመረ ስለዚህ ቤዕሳዊ የነበረው አርባ ዓመት ሞርቷቸው ነው ሶስቱን ዓመት የመጀመሪያውን በሚስጥር ነው ያስተላለፉት የመጀመሪያውን ሶስት ዓመት ማለት አርባ ሶስት ዓመት እድሜያቸው ሞላ ነቢዩ ስ ሰለም ከዛ ቀጥሎ ግን ጥሪው በኦፊሻል እንዲተላለፍ ተደረገ በኦፊሻል ሲተላለፍ ይሄ አርባ አምስተኛው ዓመት ሊሆን ነው እንግዲህ ቢዕሳ ማለት ኦፊሻላዊ ጥሪውን ከተቀበሉ በኋላ በአምስተኛው ዓመት በ615 ማለት ነው ያን ጊዜ የመጀመሪያ ስደቱ ሆነ በ61 ልክ ወር ረጀብ ላይ ው የተንቀሳቀሱት ወደ ሀበሻ ደረሱ ሀበሻ ከደረሱ በኋላ እንቅስቃሴ መጀመሪያው ዙር ቴስት የሚያረጉበት ነበር አንደኛ ነቢዩ ሙሐመድም ለ ላ ያ የነበራቸው ግንዛቤ ስለ ሀበሻ ስለ ንጉሱ በነኛ ሰዎች በመሰደዳቸው እውነት ያላቸው ግምት በንጉሱ ላይ በሀገሪቷ ላይ በተግባር ይታይ አይታይሆን አይታይ የሚለውን ነገር ትምህርት ይወሰዱበት ጊዜ ነበር ማለት እንችላለን ሁለተኛ መጡ በዛም በ615 እዚህ ከደረሱ በኋላ እንደ ተባለውም ያ ነቢዩ ስለ ያሉት ቃላት ተግባራዊ የሆነ የፍትህ ሀገር ሆነች መልካም አቀባበል ተደረገላቸው መልካም መስተንግዶች ተደረገላቸው በዚህ መሀል ላይ ያሉ ሁለት ወር ቆይታ እንዳደረጉ አንድ የተሳሳተ ኢንፎርሜሽን መጣላቸው እሳቸው ከዕለት ዕለት በሰላት አልፈጅር ሱረትን ነጅምን ያነባሉ በመጨረሻ ላይ ፈስጁዱ ላ አቡዱ የሚለውን አንቀጽ ሲያነቡ የሰሙት ያው በአረበኛ ስለሆነ ለጌታ ስጁድ አርጉ ነው ሁሉም ስጁድ ወረዱ ያመነውም ያላመነውም ሳያስበው ተመስ አቡ ብቻ ወንበር ላይ ተቀምጦ ነበር እኔ ስጁድ ለማድረግ አልችልም ብሎ ወንበስ ብሎ ዝማለ ወደ መሬቱ አልተደፋም አልተዋጠለትም ሀቅ መሆነ እኮ ያውቃል ሌላ በሙሉ ሱጅድ ሲያደርግ እሱ ግን እምቢያለ ያለ ደረቅ መሆኑን እዚያ ላይ ድሚያሳዩ ቅን ያወቃል። ይሄ መረጃ ለማን ይደርሳል ወደ ሀበሻ ለተሰደዱት አሁን ለተሰደዱት ሲደርሳቸው አይ እንደዚህ ከሆነ እንግዲህ ነጋዴው ይመላለሳል ብለናል ኢንፎርሜሽን ወቀላሉ ያገኛሉ እኛ በሰው ሀገር ከምንቀር የመካ ነዋሪዎች ከሰለሙ ወገኖቻችን ወደዛ ሄደን ከነቢዩ ጎን ብንሆን የተሻለ ይሆናል አሉና ጉዟቸውን በሙሉ ወደ መካ መመለስ ጀመሩ ሃይማኖታዊ ስለሆነ ችግር በቃ ከተፈታ ዛው ይሻለናል መጥተው ግን ወደ መካ ቀረብ ሲሉ እንዳውም በባሰ ሁኔታ በከፍተኛ ሁኔታ ተጽኖ እንዴ ጎላ አገኛለሁ አሁን ተጨነቁ ወደ ኋላም እንደማይመለሱ ችግር ነው ወደፊትም እንዳይገቡ ግዴታ ዋስትና ያስፈልጋቸው ነበር ብዙዎቹ ከላላ የሚሰጣቸው ከወገኖቻቸው እየጠየቁ ለመግባት ቻሉ የተወሰኑት በሚስጥር ገቡ አሁን ከገቡ በኋላ ይህም ያላህ ጥበብ ነው ምናልት እንችላለን ከገቡ በኋላ በቂ መረጃ ሰጡ ለመካ ነዋሪዎች ለእንትኖቹ ነቢዩም ለ ላ ሰለም ጠይቋቸው እንዴት ነው አቀባበሉ እንዳሉት ፍትህ አግኝተናል ሀቅ አግኝተናል ጥሩ አቀባበል ተደርጎልናል ብለው ሰጡ ያ ኢንፎርሜሽን ተሰራጨ ለዚህ ብሎ ተጨማሪ አማኞች መግባት አሁን ሰሙ ተጨማሪ ሰዎች የመካ ኗሪዎች አይዟችሁ እዚህ ኮ ስልማችሁ ለስቃይ ትጋለጡ ይኸው እነኛ ሂደው አግኝተዋል ስለዚህ አሁንም ሊመለሱ ነው ወደዛ ወደ ሀበሻ የሚለውን ለዚህ ብሎ በመጀመሪያ ዙሪያ ያልነው ስንት ነበር አስራ ሁለት ወንዶችና አራት ሴቶች ነበሩ የማይሞላ ሰው ነበረ አሁን የነኛ መብጣት በቂ መረጃ ሰጠ ከሰጠ በኋላ አሁንም ቀጥሎ ተባሉ እንግዲህ ፎይታ ካገኛችሁ ሰላም ካገኛችሁ ሁለተኛው ሂጅራ በዛው አመት ነው የቀጠለው እናውም አዲሱ አመት ይሄ በ አይደለም አደለም ወር ልክ ረጀብ ሻዕባን ሮመዳንን ካሳለፉ በኋላ ነው የተመለሱት ሸዋል በዙር ቄዳ መጨረሻ ላይ መልሰው ወደ ሀበሻ መጡ የወራት ለውጥ ነው እንጂ የአመት ለውጥ አይደለም በአጭር ጊዜ ነው የሄዱት ተመልሰው ሄዱ ተመልሰው ከሄዱ በኋላ ተጨማሪ ሀይል እንግዲህ ወደ ሶስት እምነቱን ይቀበላል መጠለያ ቦታ ተገኘ የተባለ ሀበሻ ወደ ሀበሻ ይጎርፋል በአቡ ሙሳ የሚመራውም ከየመን ወደዛው አመራ መከቱም የፎይታይታ ተባለች መጠለያ የተገኘ አሁን ያ መጠለያ የሆነው እንግዲህ ሁለተኛው ሂጅራ በጠቅላላ ወደ መቶ 183 አሳደገው ስደተኞች 183 ሲደርሱ ቁረሾች በጭንቀት ተዋጡ ተዋጡዜ ላይ የቁረሾች አቋም ምን ይመስል ነበር ምን ውሳኔ የተላለፈ ያ በሚቀጥለው የምናየው ነው እግዲ እጅ አሁን በተከታታይ ነው ስደቱ የተደረገው የመጀመሪያ መመለሱ ጥሩ ኢንፎርሜሽን ሰጠ ለነቢዩም ስለ ሰለም ለሌላው ቅስቀሳ እንዲያካሄዱ ተረጋግተው ማለት ተረጋግተው ሰዎችን ያው መጠለያ ተገኝቷል ሀበሻ አምናችሁ ጥሪውን ተቀብላችሁ እዚህ መካ ውስጥ ያሉ ቁረሾች ከሚያሰቃያችሁ እፎይታ ታገኛላችሁ ሂዳችሁ እዛ መጠለል ትችላላችሁ ተባለ አሁን በሩ ክፍት ሆነ ማለት ነው አስተማማኝ መስተንግዱ ሀበሻ ላይ ነጃሽም እንደተባለውን በሩን ክፍት አደርገ ለዚህ ብሎ ነው እንግዲህ ያበር ሆነ ወደ ሀበሻ መሰደዱ ለዚህ ብሎ መካ ተጨማሪ አማኞች ህፃናቶች ሳይቀሩ የያዙ እንግዲህ ሴቱ መሆኑ መጉረፍ ጀምረ ወደ ሀበሻ ይሄ ነው ውጤቱ የተደረገው የመጀመሪያው ስደት ጥሩ መንፈስ ይዞ ባይመለስ መረጃ ይዞ ባይመጣ ኑሮ ስለ ንጉሱም ስለ አገሪቱ አመቀባበል ሌላ ተጨማሪ አማኞችን ነቢዩ ባላፈሩ ተጨማሪ ሁለተኛ ስደት ባደረገ ለዚህ ነው እንግዲህ የሁለት ስደት ሀገር የሆነችው ሌላው መዲና እንኳ አንዲት ሲሆን ሀበሻ ግን ፈጥሏ ክብሯ እንደገና የሁለት ስደት ሀገር ሆነች በዚህ መልኩ ቀጠለ እንግዲህ እና ያንን የሰአቱ የነበረውን እንቅስቃሴ ስናይ በመካ ውስጥ የወቅቱ መነጋገሪያ አጀንዳ በአካባቢውም ጭምር ይነጋገሩበት ነበረ የአካባቢ መሪዎች ይህ ነጃሽ የሚባል ንጉስ የመሐመድን ጥሪ ተከታዮች የተቀበለ ማስተናገድ ጀመረ መንከባከብ ጀመረ እንዳልኩት ነጃሺ ከማንም ከማንም ተጽዕኖ ሊደርስበት አይችልም ራሱን የቻለ ንጉስ ነው ሀበሻም በምታደርገው ነፃ ሁና ታደርጋለች ለማንም ተገዥ በኢኮኖሚ ሁን በፖለቲካውም ይሁን ማንም አግታጫዋን የሚያስቀይራት አገር አልነበረም በጊዜው አንዱ ሀያል መንግስት ነበረች ማለት እንችላለን የሀያልነት ነው አሁን በቂ መተማመንና በቂ ባወር የነበረበት ሀበሻ ነበረች የምንለው በጊዜው ከዚህ መልኩ ነው እንግዲህ የምናየው ያ በቂ ችሎታ ያላት በኢኮኖሚም በፖለቲካም በሰራዊትም ጭምር በቂ ሀይል አላት ያልፈለገችውን ማንም እጇን ጠምዘዞ የሚመልሳት የሚያስገድዳት አልነበረም ቁረሾችም አይችሉም ለዚህ ነው የዲፕሎማሲ አማራጭ የመረጡት ቁረሾች በቀረ እንደሌላው አገር ቢሆን እነኛን ሸፍተው የሄዱ አገርን በጠበጡ ብለው ለሄዱት ሀይል መጠቀም ይችሉ ነበር ግን በቂ አይደላቸው ቁረሾች ያንን ለማድረግ ሀበሻን የሚጋፈጡበት በምንም አይነት ሀይል አልነበራቸውም ለዚህ ብለው የተከሰተውን ክስተት በዲፕሎማሳዊ መልክ መፍታት እንጂ በሀይል የመፍታት እቅድም ማልተነደፈም በቁረሾች በኩል አይችሉትምም ነገሩ ያን ቢያስቡ ይሄ ነበር የታየሁአልምዱላፕሮግራም እያለቀ ነው ክብራና ክብራት የፕሮግራማችን ታዳሚዎች አበሻ ለምን ተመረጠች ለሚለው ጥያቄ ብቁ ምላሽ ሰጥተዋል አበሻ ከተመረጠችባቸው ነጥቦች ውስጥ አንዱ ፍትሐዊ መሪ መኖሩ ተይሰመርበት ይገባል ሁለተኛ በኢኮኖሚውም ይሁን በኢኮኖሚውም ይሁን በፖለቲካው የበላይነትን ተጎናጽፋ የነበረች ሀገር ስለነበረች ተመረጠች ሌሎችም ምክንያቶች እንዳሉ ሆነው ሌላው እንዲሰመርበት የምንፈልገው ነገር ሁለተኛው ሂጅራ በወራት ለውጥ ተቅሪበን 3 አራት ወር እንኳን ሳይቆዩ ሁለተኛው ሂጅራ እንዲካሄድ የአላሁ ስብሓነሁ ወተላ ረቂቅ የሆነውን ጥበቡን ለብብላችሁ አስታውሱ በእለቱ ነቢዩ ሰላዋቱ ረቢ ወሰላሙ ለይ ቁርአን እየቀሩሉ እንደ ማንኛውም ጊዜ ግን ተመስጠው ሲያደምጡ የነበሩቱ ቁረይሾች ያልሰለሙትም ጭምር ድንገት ድፍት ታሉ ወስጁዱ ላ ዋቡዱ እምትለዋት እዛዝ በሚመጣበት ጊዜ የዚያኔ ያ ወሬ ደረሳቸው ተመልሰው አገራችንማ ሰላም ከሆነ ከሰለሙ እነዚህ እንትኖቹ አንባገነኖቹ ወደ ስላም ከገቡ ሰላም ሆኗል ብለው እንዲመለሱ አ አደረገ ለምን ከተባለ ሌላ ተጨማሪ ሀይል ወደ ሀበሻ እንዲሄድና ለእኛ ለሀበሻዎቹ ክብር እንዲጨምርልንም ጭምር ፈልጎ አላ። ብዙ ሚስጥሮች አሉ በሚቀጥሉት ፕሮግራሞች እንሻ አላ ዘ ወጀል ሌሎችንም አላማዎችና ሚስጥሮችን ከረዳት ፕሮፌሰር አደም ካሜል ጋር የጀምር ውይይት ይቀጥላል የዛሬው በዚህ በቃል የአላሁ ዘ ወጀል ጥበቃ ከሁላችንም ጋር ይሁን ማ ዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ አስረኛውን ክፍል ነው እንሻ አላሁ ዘ ወጀል እንደሚታወቁት ሙናፊቆች ናቸው አደጋች ናቸው ካምባቸውን ይገነባሉ ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጢር የማባከን እንቅስቃሴ የማባከንን ስራ ተዋሄዱት ሻዒባ ወርጀ ወደ መድና ሳመራ በግሩ ነው ይሄዳ ማንን ያገኛል ካሊድ ብን ወሊድ ና ዑስማን ብን ሁለተኛው ደግሞ ምንድነው ነው ከአንተ ወደ የሚመጣ እንደ ልቡ እንዲገባ ከእኛ ወደ አንተ ሰልሞ የሚመጣን እንዲትመልስ የሚላለ እዚህ ላይ እንግዲህ ነውመር አልተቀበሉም